Thank you, the parents. Thank you, the children, for taking up the mantle and for having done what you have been doing. And I would like to take this opportunity to call on you. ይሄ ድምጽ የትግራይ ፌስቲቫል በዴንቨር ኮሎራዶ በተከበረ ዕለት ፕሬዝዳንት ጌታቸው ረዳ ያሰሙት ቃል ሲሆን አሁንም ቢሆን ለትግራይ ህዝብ አለኝታ በመሆን በቀጣይ ለሚሰሩ ስራዎች ትልቅ አደራ በመቀበል አመርቂ ስራዎችን እንድንሰራ የሚያነሳሳ ነው ሲሉም ተናግረዋል። አብዝ መድረክዚ ሐደ ዝበውሩና በዚሁ መድረክ ላይ አንድ የሚያደርጉን ነገሮች የትግራይ ህዝብ ፍላጎት ጥቅምና አንድነት ምን እንደሆነ አንስተን ለመወያየት ነው። በቀጣይ ለሚኖሩን አቅጣጫዎችን መንገዶች ለመለየት በዚህ መድረክ ተገኝቼ መናገር መቻሌም በትግራይ ህዝብ ስም በጣም ደስ ብሎኛል። የምንፈልገውን ሰላም አረጋግጠን ህዝባችንን በሰላም እንዲኖር ለማድረግ ችለናል ያሉት ፕሬዝዳንት ጌታቸው ረዳ አሁንም ቢሆን ዘላቂ ሰላም ለማስፈን በሰላማዊ መንገድ የተሻለ እንቅስቃሴ ለማድረግ በእያለንበት ሆነን አንድነታችንን አጥብቀን ወደ ቀጣይ የሚያሻግሩን ድልድዮችን በማየት መጓዝ አለብን ብለዋል። ለሐሰብናዩ ሰላም እንደህነነድን ህዝብ ሰላማዊ መንገድ ለናረጋግጠው ያሰብነውን ሰላም አሁን ሙሉ እንዲሆን በሰላማዊ መንገድ በመራመድ ግዚያችን ልፋታችንና ሀብታችን በመገበር በመስመራችን አስተሳሰባችንና አቋማችን ላይ ጸንተን ለውጥ ለማምጣት መረባረብ አለብን። በተለያዩ የዓለማችን ክፍሎች የሚገኙ የትግራይ ዲያስፖራዎችም አሁንም ቢሆን ጠንክረን በመጓዝ ለቀጣይ ለምናደርገው እንቅስቃሴያችን አቅጣጫ የሚሰጥ ስለሆነ በዚህ መድረክ ላይ ተገኝቼ ያለንን ዝግጁነት በዚህ አጋጣሚ የላቀ መሆኑን ለመግለጽ እፈልጋለሁ። የትግራይ ጉዳይ በአለም አደባባይ እንዲታይና እንዲደመጥ ያደረጉት በተለያዩ ዓለማት የሚገኙ የትግራይ ዲያስፖራዎች ትግራይን ለማልማትና ዳግም ለመገንባትም የተጠናከረ ስራ ያስፈልጋል ሲሉም አቶ ጌታቸው ረዳ ገልጸዋል። ግዚኡ ሰው ዘይብሰል ወሲሉ ናይ ትግራይ አጀንዳ አለም ደረጃ ከስማዕ ዝገበረ ግዚኡ መስዋዕት አድርጎ የነበረውን ትቶ የትግራይን ጉዳይ በአለም አደባባይ እንዲታይ የትግራይ ህዝብ ድምጽ እንዲሰማ ያደረገ በትግራይ የዓለማችን ክፍሎች የሚገኝ የትግራይ ዲያስፖራ የትግራይ ጉዳይ እንዲያውቁና ስለ ትግራይ እንዲጨነቁ አድርጋቸዋል። ከማንም በላይ የትግራይ ህዝብ ችግር በአለም አደባባይ እንዲታወቅና መፍትሄ እንዲበጅለት ምንም ነገር ሳይለያየን በአንድ ዓላማ ጸንተን እንድንጓዝ የራሳችሁን ድርሻ ተወጣችኋል። አሁንም ቢሆን ሰላማዊ ትግላችሁን አጠናክራችሁ እንድትቀጥሉ ጥሪ ላቀርብላችሁ እወዳለሁ። የትግራይ ፌስቲቫል እየተካሄደ በሚገኘው መድረክ ላይ የተገኙት ፕሮፌሰር ዘርአሰና ዓለም ሰገድ በጦርነቱ ሳቢያ የተጎዳችሁን ትግራይ ዳግም መገንባት አለብን ሲሉም ጥሪ አቅርበዋል። ሰፍ ዘይብል መስዋዕት ተከፍልና አይናሞ ተይሞትና ምንባርክን ጀምረልና ብዙ መስዋዕት ከፍለናል። ሳሞትን መኖር መጀመር አለብን። ከወጣት ጀምሮ እስከ ጥሮተኛና ዲፕሎማት የሚያደርገው ትግል ወደ ልማት መቀየር አለብን። መኖር የምንችል ህዝቦች መሆናችንን ማሳየት አለብን። ፕሮፌሰር ዘርአሰናይ አክለውም በፈጠራ ስራዎችን በርትተን በመስራት ህዝባችንን ወደ ላቀ መንገድ ለማሻገር በተጠያቂነት ጉዳይ ላይ በትኩረት መስራት ይጠበቅብናልም ብለዋል። ዘይን ዲቦ ገቦ የለን ትራህቴ ኮነስ የማንወጣው ዳገት የለም ካልም በኋላ የማንሻው ፍትህና ዲሞክራሲ የለም ማለት አለብን። የማንሻገረው ወንዝ የለም ብቻ ሳይሆን ወንዙ ከተሻገረም በኋላ የማንፈጥረው ቴክኖሎጂ የለም ማለት አለብን። ደማችን ስጋችን ከገበረም በኋላ ህዝባችን ወደ ላቀ መንገድ ለማሽጋገር ዘላቅነት ያለው አስተሳሰብ መፍጠር አለብን። የ2023 የትግራይን ፌስቲቫል በዓል በተለያዩ የዓለማት ክፍሎች በተለያዩ ሁኔታዎችን እየተከበረ እንደሚገኝም ለማወቅ ተችሏል።